ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? ስለ መንገድ ላይ የትራፊክ አደጋ አስከፊነት ሊደረጉ ስለሚገቡ ጥንቃቄዎች ግንዛቤ ያስጨብጣሉ፣ ያስጠነቅቃሉ። ራስን ከመንገድ ላይ የትራፊክ አደጋ ለመጠበቅና ለመከላከል ይረዳ ዘንድ በየሳምንቱ በዚህ ሰዓት ወደ እናንተ የምናቀርበው ፕሮግራም ይዘንላችሁ ቀርበናል። አብራችሁን በመቆየት ተከታተሉን ዘንድ ጋበዝን። የወገን ደም ከንቱ እንዳይፈስ አሰብንበት ቦታ እንድንደርስ። በዛሬው ዝግጅታችን በቦሌ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ጎሮ ድልድይ እየተባለ ከሚጠራው አካባቢ ስለደረሰው የመንገድ ላይ የትራፊክ አደጋ እናስቃኛችኋለን። በቅድሚያ ግን በተደጋጋሚ ስለሚነገረው የመንገድ ላይ የትራፊክ አደጋ አስከፊነት የተባለውን እንስማ። የትራፊክ አደጋ አስከፊነት እንግዲህ ሁሌም እየተነገረ ምንም ግን ሰው ከግምት ውስጥ ያስገባ የማይመስል ደረጃ የደረስንበት ሰዎች እንደወጡ የሚያስቀር የነዚህ ዛዜ ሞት የሌለው ብዙ ቤተሰብን የሚበትን ልጆችን ያላሳዳግ የሚያስቀር ወላጆችን ያለጧሪ የሚያስቀር ንብረት የሚያወድም አካል ጉዳተኛ አድርጎ ቤት የሚያስቀር ብዙ ነገር ጉዳቱ ዘርፈ ብዙ ይሆነ። ነገር ግን በጣም በቀላል ነገር መከላከል የምንችለው ሰዎች ትኩረት ያልሰጡት ጉዳይ ነው የትራፊክ አደጋ ማለት ብቻ። የመንገድ ላይ ትራፊክ አደጋ በጣም ጎጂ ነገር እንደሆነ አስባለሁ። ምክንያቱም እኛን እናታችንን ነጥቆብናል፣ እንደኛው ደግሞ ብዙ ጻናቶችን ያልናትና ያላባት እንዳስቀራቃለሁ። ወይዘሮ ገነት ከበደ የሶስት ልጆች እናት ስትሆን ልጆቿን ያላባት ማሳደግ ከጀመረች ረጅም ጊዜ ሆኗታል። ልጆቿን ለማሳደግ ቋሚ የሆነ ስራ ባይኖራትም አቅሟ በፈቀደ ሁኔታ እየሰራች ለልጆቿ ጉሮሮ አታጣም። ነገር ግን የቀን ጎዶሎ ገጠማትና ይህ አስከፊ የሆነው የመንገድ ላይ የትራፊክ አደጋ ልጆቿን ያላሳዳጊ ሜዳ ላይ ያስቀራቸው። የእኛም የዝግጅት ክፍል የሟች ወይዘሮ ገነት ልጆች የሚኖሩበት አካባቢ ተገኝቶ ስለ አደጋ ሁኔታና በሌሎች ጉዳዮች ዙሪያ ቆይታ አድርጓል። የደረሰው በ20/09/2010 ዓ ም ከጧቱ 12 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 09 ክልል ውስጥ ልዩ ቦታው ጎሮ ድልድይ ተብሎ በሚጠራው አካባቢ የደረሰ አደጋ ነው። የአደጋውን ማደራረስ የሰሌዳ ቁጥሩ ኮድ 3 41 580 የሆነ አነስተኛ የህዝብ ማመላለሻ ታክሲ መኪና ከጎሮ ወደ መብራት ኃይል አቅጣጫ እያሽከረከረ እያለ በመካከል ቁልቁለቱን በመውረድ ላይ እያለ የመንገድ ጽዳት ስታጸዳ የነበረችን እግረኛ ከገጨ በኋላ ከመንገድ አካፋይ ደሴት ጋር በመጋጨት ተሽከርካሪውን በመገልበጥ በግምት 40 ሜትር ያህል ተንሸራቶ በውስጡ ተሳፍረው ከነበሩት 15 ሰው ተሳፋሪዎች መካከል በአንድ ግለሰብ ላይ የሞት ጉዳት አድርሷል። ሟችም በዚህ አደጋ በሕክምና ላይ ያለች የረር ሆስፒታል ገብታ በሕክምና ላይ ያለች ነው ህይወቷ ያለፈው። የተቀመጥነው ከሹፌሩ ኋላ ነው። ጥግ የሆነ ሰው እያለ እኔ እንደዚህ ነው የተቀመጥኩት፣ እሷ እንደዚህ ነው የተቀመጠችው፣ እንደዚህ ደግሞ ሶስት ሰዎች ተቀምጧል። በተርፍ ማለት ነው እንዲህ ከፊት ለፊቷ ደግሞ የሆነ ሰውዬ ተቀምጧል። እና ሁሉም ሶስት ሰው ነው የያዘው፣ 20 ሰው ነው የያዘው ባሪጋ። እና ያው እግሬ ቀጥቀጥ ነው፣ ያው ስለተገለባበጠ መኪናው ቀጥቀጥ ነው። ያ አሁን አያስኬደኝም ቀጥቀጡ ማለት ነው። እግዚአብሔር ይመስገንና ይችኛው እንዲህ ትንሽ ተልጣለች። ወዳውኑ እዚች ጋር ከንፈሬን ተሰፍቷል። እኔ ስነሳም ሲገለበጥም ማቀው ታሪክ የለም። ያው ጎረቤት ነው አንስቶ ይዞኝ ሄደ። አሁን ከትንሽ ቆይታ በኋላ ህልም ነው ይመስለኝ፣ ህልም ነው እንጂ እውነት አልመሰለኝም። ሳየው ኮርኒሱ ነጭ ነው፣ ነጭ የለበሱ ናቸው። ህልም ነው ብዬ ሳስበው ህልም አይደለም፣
ነው ነጭ ጋውን የለበሱ። ከዛ ተከራ ያለ ከጎኔ በቃ ተርፈሻል ምን ሆኜ ነው ስለው መኪና አደጋ ነው አለኝ። ሳስባ አብረን ይወጣ ነው ገኒ የት ሄደች ስለው እዛ ክፍል ናት አለኝ። አሁን እዛ ክፍል ናት ሲለኝ ብዙ ስለነበረን እውነትም እዛም ክፍል ሰው ተኝቷል። ከትንሽ ቆይታ በኋላ መጮክ ተጀመረ። ገኒ ሲባል አረፈች ስላት ከጎኔም ጓደኛ ያለች አይ አልሞተችም ትለኛለች። ግን ያው ጩኸቱን ሰምቻለሁ። በዛን ሰዓት ራሴን ሳትኩኝ በቃ ድጋሚ ማለት ነው። ሰዓቱን ብዙም አላስታውሰውም ብቻ ሊነጋጋ አካባቢ ሲል ነው ለባብሳ ወጣች። ወደ መርካቶ ነበር የምትሄደው እና ሸኝቻት እስከ በር ድረስ ገባውና በሩ ዘግቼ ልክ ልተኛ ስል ምንም ያህል አልቆየም። በቃ ወዲያውኑ ነው ጓጓጓ ያለው። ከዛ ወይኔ ምን ይሁን ብዬ ልክ ወደ አልጋው ስጠጋ ሰው ሁሉ መጮ ጀመረ። ከዛ ወይኔ ብዬ ልክ ደጅ ስወጣ የሆነች ልጅ ነበረች። እዛ ወይኔ አሁን እኮ ነው ገና የወጡ ስትለኝ ልክ እየሮጥኩ ስሄድ በቃ ጫማዋና ሻርፓዋን ያየሁት በመጀመሪያ። እዛ ወደ መኪናው ስሄድ መኪናው ላይ እየጫኗት ነው እና አፍንጫዋ ደማምቶ ነበረ። እዛ የሰፈር ሰዎች ነበሩ ሂጂ ለልጆቹ ቁርስ አበላልተሽ ነው ያሉኝ። ልክ ቤት መጥቻ አበላልቻችሁ ልክ ልወጣ ስል ንገሯት እየተባለ መጣ። እዛ እንደሞተች ሰማወቅ ዋ እየቀዳች የሰው ልብስ እያጠበች ና በቆሎ እየሸጠች ነበር የምታኖረን። በቃ እሷ ያለች ምንም ነገር አይጎልብንም ነበር። ሁሉም ነገር ነበር የምታሟላልን። ምንም ነገር ጎሎብን አያውቅም። አሁን ግን ያለ እሷ ቤቱ ራሱ ጭር ብሏል። በቃ ምንም ካለ እሷ ልኖር አልቻልኩም። ለልጆቹ ብዬ ነበር እስካሁን። አሁን ግን አልቻልኩም። ምኖረው ከሁለት ወንድሞቼ ጋር ነው። ሶስት ነን አጠቃላይ። አንደኛው ዙራፌል ይባላል፣ 8 አመቱ ነው። ሁለተኛው ዮሴፍ ይባላል፣ 5 አመቱ ነው። እነዚህ ህጻናት ልጆች በአካባቢያቸው ከሚያውቋቸው ጎረቤቶች በስተቀር የኔ ነው የሚሉትና አይዟችሁን ያለሁላችሁ ብሎ የሚያጽናና ዘመድ የላቸውም። አለይታቸውም እናታቸው ነበረች። እዚህ አካባቢ ማውቀው ጎረቤት ብቻ ነው። ምንም ዘመድም የለን። አይዟችሁ እያለን ያለው ጎረቤት ነው። የምንኖረውም በተከራየ ነው ቤት ውስጥ ነው። እሷን የተራሩጣ የምታሳድገው እዛም እዚህም ብላ ያው እኔም እመጣለሁኝ። ያው አንዳንድ ነገር ያው እኔም ቤት ያፈራውን ከቤቴ ይዤላቸው እመጣለሁኝ። የሰፈሩም ሰው ያው እስከ ጊዜው መቼም እግዚአብሔር ይስጠው እንትን ብሎናል። ከጊዜ በኋላ ላለው ነው። አሁን በትኩሱ መቼም ያለ ነው፣ ሰው ይተባበራል። ግን ለወደፊታቸው ምንድን ነው ነው በቃ ሀሳብ ይዞ እየተሯሯጥንላቸው ነው። በዚህ በደረሰባት የመኪና አደጋ እሷ ህይወቷ ሲያልፍ እነዚህ ልጆች የሚሰበስባቸው ለአንድ ቀን እንኳን እንትን የሚል ቤተሰብ የላቸው። ምንም አይነት የስጋ ዘመድ በአካባቢያቸው ወይ የሚያውቁት የለም። ያው እንግዲህ እነዚህ ልጆች ያለ እናት ያለ ወላጅ አስቀርተዋል። ቤተሰብ የሚባል ነገር እንግዲህ ምንም ነገር እኔ የማውቀው ታሪክ አንድ ሰውም እንግዲህ 18 አመት ጠዋት የበላችሁን ለገማቀው ነገር ና አንድ ቤተሰብ ያላት ቤተሰብ የለም። የእሷ አባት ነበረ እኛው ግቢ ነው የሞተው። የእሱ እናት ነበሩ ደካማ ናቸው። ወዳውኑ ነው መጡ። በአንድ አመቷ ወዳውኑ ነው ተነስተው የሄዱት እንጂ ሌላ ዘመድ የሚባል ነገር የላትም። ዘመዷ ጉልበቷ ነው። ውሃ በመቅዳት ነው የምትኖረው። ውሃ በጄሪካን እየቀዳች ልብስ እያጠበች የሰው ቤት እንዲሁ ስታገኝ ወጥ ምናምን እየሰራች በእንደዛ ነው የምትኖረው ማለት ነው። አሁን ደግሞ ከአንድ አመት እንትን ጭንቅላቷ ላይ የጭንቅላት ቲቪ ሆኖ አመት ያው ጎረቤት ሳንቲም ሰበሰበላት። ሳንቲም ሰብስቦ አስተኛናት። እግዚአብሔር የተመሰገነ ይሁን ያው ዳነች። አሁን ከዳነች በኋላ ግን አይኗ አይታያትም። ምንም እያለች ልብስ ታጥባለች ትፈትጋለች ማለት ነው። ሰው እያየላት ነው ግን ልብስ እንትን የምትለው በእንደሱ ሁኔታ እያጠበች ነው። እንግዲህ ትንሽ 5-10 ታግኝ ብዬ ነው እንጂ ትሰራለች ብዬ አይደለም ይዣት ሄድኩት። እኔም ትንሽ ለልጆቿ ለደሞዝና ለእንትን ይሆናቸዋል ተብሎ ነው። በዛ ላይ በቆሎ ታመጣና እዚህ ጋ ልጇ እያየችላት ትቀቀልና እንትን እያለች ትሸጣለች። የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ አሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ከበላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠንቅቀን። አደጋው የደረሰ ዕለት ተሽከርካሪው ከሚችለው የሰው ቁጥር በላይ በመጫን እያሽከረከረ እንደነበር በወቅቱ ከአደጋ ተጎጆቹ ለመረዳት ችለናል። በከተማችን አዲስ አበባ አደጋ ይበዛባቸዋል ተብለው በጥናት ከተለዩና ጥንቃቄ ከሚያስፈልገው አካባቢዎች አንዱ ጎሮ አካባቢ ነው።
አሽከርካሪዎች በዚህ አካባቢ ሲያሽከረክሩ በተደጋጋሚ ከሚከሰተው የመንገድ ላይ የትራፊክ አደጋ ጥንቃቄ እያደረጉ እንዲያሽከረክሩ በተደጋጋሚ ይገለጻል። ሆኖም አሁንም የሚነገሩ የጥንቃቄ መልእክቶችን ወደ ተግባር ከመቀየር አንጻር ችግሮች ይስተዋላሉ። ከጃክሮስ ወደ ጎሮ የሚያወጣውና እንደዚሁ ከጎሮ ደግሞ ወደ ጃክሮስ የሚወስድ መንገድ ነው። ይሄ ቦታ በከተማችን ውስጥ በአንደኛ ደረጃ የአደጋ ቦታ ተብሎ የተመዘገበበት ነው ያለው። ቀጥታ ከጃክሮስ ባለማየው ህንጻ እስከ ድልድዩ ድረስ በጣም ኃይለኛ ቁልቁለት እና በተደጋጋሚ አደጋ የሚደርስበት የነበረበት እንደገና እንደዚሁም አሁን ከቆምንበት ከጀርባዬ በኩል ማለት ነው ከጎሮ ወደ ጃክሮስ ወደ ድልድዩ የሚያወጣው መንገድ በተደጋጋሚ አደጋ የሚደርስበት ነው። የመሬቱ መልክዓ ምድር ራሱ ቁልቁለትና ዳገት የሆነበት ዳገቱ እንደገና ለመውጣት የሚሯሯጡበት እንደገና ይሄ መንገድ እንግዲህ እንደሚታወቀው አዲሱ የቱሉዲምቱ መንገድ የሚያገናኝ ስለሆነ በዚህ ጎሮ ወደ ቱሉዲምቱ መንገድ የሚያገናኝ ስለሆነ ከከተማው ለመውጣት ሰዎች የሚጣደፉበት ነው። እሱም ብቻ አይደለም፣ የላይኛውን የሴሚሲ መንገድ ለመሸሽ ሲሉ በዚህ በኩል ወደ አያት መንገድ የሚሄዱ አሽከርካሪዎች በብዛት የሚመጡበት ነው። ወደ ማስፋፊያ ቦታዎች የሚሄዱበት ነው። ስለዚህ ከፍተኛ የትራፊክ መጨናነቅ ያለበት ነው። ነገር ግን አሽከርካሪዎች ደግሞ ግዴለሽ ሆኖ በማሽከርከራቸው አደጋ በተደጋጋሚ የሚደርስበት ነው። ሰከን ሰከን ቀስቀስ፣ የወገን ደም ከንቱ እንዳይፈስ። ሰከን ሰከን ቀስቀስ፣ ካሰብንበት ቦታ እንድንደርስ። ሰከን ሰከን። የመንገድ ላይ የትራፊክ አደጋ አስከፊ ነው። አሁን ታይተን አሁን እንድንጠፋ ያደርጋል። ታዲያ ይህንን አደጋ መከላከልና ልንቀንሰው እየቻልን ለመሞታችን ምክንያት ለምን እንሆናለን? ከአሽከርካሪው ከእግረኛው ምን ይጠበቃል? ጥንቃቄ ያስፈልጋል። ምክንያቱም በአሁኑ ሰዓት ያው የመንገድ ጥበት፣ የመኪናው መጨናነቅ አለ። እግረኛውም ያለ ጥንቃቄ ስለሚሻገር አሽከርካሪውም ተዘናግቶ በሚሄድበት ጊዜ አስከፊ አደጋዎች እየደረሱ ነው ያሉት። ሁለተኛ ደግሞ አሽከርካሪዎችም ምናልባት የመንጃ ፍቃድ ወይም ላይሰንሱ ብቻ ስላላቸው መኪና ይዞ በመንገድ ላይ መንቀሳቀስ ራሱ ያለ ልምድ በቂ እውቀት በቂ ልምድ ሳይኖራቸው እሱም ሌላ ራሱን የቻለ አደጋ ነው እና በተቻለ መጠን በአሁኑ ሰዓት በጣም ጥንቃቄ ያስፈልጋል። ምክንያቱም ፍጥነት መቀነስ፣ ለምን ተሽከርካሪ በጣም እየበዛ መንገድ እየተጨናነቀ ያለበት ሰዓት ነው። እግረኛ ያለ ባልታሰበ አቅጣጫ ድንገት መንገድ ውስጥ ገብቶ አደጋ የሚደርስበት ሁኔታዎች ስላሉ በሁለቱም ወገን በጣም እጅግ ጥንቃቄ ያስፈልጋል። እግረኞችም ተሳፋሪዎችም ቢሆኑ በቃ ማለት አሽከርካሪው የሚያሽከረክርበት ጊዜ በቃ ራሳቸውንም ለምሳሌ ትርፍ ተጭነው ሲሄዱ ራሳቸውን ትርፍ ሲሆኑ አደጋ እንደሚያደርስ ራሳቸው ከህግ አስከባሪ ጋር ሆኖ ተደርቦ ያለመጫን እነዚህን ጥንቃቄ ማድረግ፣ እግረኛ ደግሞ በተለይም እነዚህ ቀለበት መንገድ ውስጥ አለመግባት አስፈላጊውን ጥንቃቄ የመጀመሪያ ጥንቃቄ ማድረግ ያለብን ያው እግረኞች ራሳችን ነው። ስለዚህ አሽከርካሪዎችም በየትኛውም ቦታ በየትኛውም ጊዜ ቢሆን ለእግረኛ አስፈላጊውን ጥንቃቄ ማድረግ እንዳለባቸው በሚያሽከረክሩበት ጊዜ የመንገዱን ሁኔታ ፍሰትን የትራፊኩን ፍሰት ከግምት ውስጥ በማስገባት መሆን አለበት። ምክንያቱም ክፍት መንገድ አግኝቻለሁ ብሎ እየበረረ አደጋ ካደረሰ ምክንያቱም ፍጥነት ራሱ የቻለ አደጋ ስላለው አሽከርካሪዎች ጥንቃቄ ቢያደርጉ። የወይዘሮ ገነት ልጆች እናታቸው በተከራየችበት ቤት ውስጥ በወር 700 ብር እየከፈሉ ይኖራሉ። ለጊዜው በአንዳንድ ሰዎች እርዳታ የተወሰነ ድጋፍ ቢያገኙም ለዘለቄታው የሚሆን መቋቋሚያ ያስፈልጋቸዋል። ቀየኖርን ነው ትምህርት ቤት ሄደን እንመጣለን፣ ያለውን ሰራርተን እንበላለን። በቃ ምንም ነገር አይሉም፣ ግን ውስጥ ውስጣቸውን ያብሰለስላሉ። በተለይ ሱራፌል የሷ ነገር አይሆንለትም። ከመጀመሪያውም ጀምሮ ከቤት እንኳን ወጣ እስክትመጣ አያምናትም ነበር። አሁን ግን እኔ እንጃ ምንም ነገር አይሉኝም። ወደፊት ምናልባት ሊጠይቁኝ ይችላሉ። ማንም የሚረዳቸውና መጥቶ እንትን የሚላቸው ሰው የለም። እዚሁ አካባቢ ያሉ ሰዎች ናቸው እስካሁን ድረስ ያለውን ነገር የዕለትን ነገር የዕለት ጉርሻቸውን እንትን እያሉ ያሉት። ከዛ ውጪ ለወደፊት ህይወታቸው አስቦ አስተምሮ ህይወታቸውን የሚረዳቸው አንድም ዘመድ የለም። ኦልሬዲ አብዛኛው እኛም ተከራዮች ነን። ሰፈሩን ለቀን ስንሄድ እነዚህን ልጆች ሰብስቦ የሚያሳድጋቸው ማንም የለም። ስለዚህ ድጋፍ ያስፈልጋቸዋል፣ ሰው ያስፈልጋቸዋል ብዬ ነው መልእክቱን የሚያስተላለፉ። በዚህ ጉዳይ ላይ አደጋ አድራሹ ተይዞ ምርመራ እየተጣራበት ይገኛል።
በአጠቃላይ በዚህ የመንገድ ላይ የትራፊክ አደጋ 11 ሰዎች ላይ ቀላል የአካል ጉዳት ሲደርስ በሁለት ሰዎች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸውና የሕክምና እርዳታ አግኝተው ወደ የቤታቸው መመለሳቸውን የነገሩን የኮሚሽኑ የአደጋ መርማሪ የሆኑት ዋና ሳጅን ደስታው አርጋው ናቸው። ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር እያልን ከስ ውድ ተመልካቾቻችን የመንገድ ላይ የትራፊክ አደጋ እንደተመለከታችሁት አስከፊነቱ በቃላት የሚገለጽ አይደለም። ያለ ወላጅ የቀሩትን ህፃናትን ባተመልክተናል። ስንቶቻችን በዚህ አደጋ አልቅሰናል። የስንቶችስ ቤት በተመሳሳይ አደጋ ተበትኗል። ቤት ይቁጠረው። ስለዚህ ልናደርጋቸው የሚገቡ ጥንቃቄዎች ከመሰል አደጋዎች ሊታደገን እንደሚችል በመገንዘብ ህጋዊ መንገድ ተጠቃሚዎች እንድንሆን በዝግጅት ክፍላችን ስም መልእክት ስናስተላልፍ በተከታዩ የእንግዶቻችን ማጠቃለያ ተሰናበትን። ሰላም። ለአሽከርካሪዎች ቀስ ብላችሁ ንዱ፣ ሰዎችን አስተውሉ ነው የምለው። ለእግረኞችም ቢሆን ቀስ ብላችሁ ተሻገሩ። ታክሲ ላይም ቢሆን ትርፍ አትጫኑ ነው የምለው። እዚህ ልጆች ዛሬ ምንም የሚደግፋቸው የስጋ ዘመድ የላቸውም፣ ቤት የላቸውም፣ ምንም አይነት ገቢ የላቸውም። ስለዚህ ሁሉም ሰው በሚችለው አቅጣጫ እነዚህ ልጆች መማር አለባቸው። እኔ ልጆቼ ሲማሩ እነዚህ ልጆች ሳይማሩ ቢቀሩ ልሰማኝ ይገባል። ምክንያቱም እኔም ሰው ነኝ፣ ነገ ላልፍ ይችላለሁ። እኔም ልጆቼ እድል ሊገጥማቸው ይችላል። ስለዚህ ማናችንም ብንሆን እነዚህ ልጆች በምንችለው አቅጣጫ ሁሉ ልንረዳቸውና ልማሩ ሳይለያዩ እኔ በተለይ መናገር እንፈልገው እነዚህ ልጆች ምናልባት እነዚህ ትንሾች ወስዶ የሚያሳድጓቸው ሊኖር ይችላል። ግን ያ ከሆነ የዚች ልጅ ህይወት ደግሞ አጉል አወዳደቅ ትወድቃለች ብዬ ነው የምሰጋው። ያ ስለሆነ ሳይለያዩ በአንድ ላይ ቢያድጉ ምን ደግፋቸውን ደግፈን ባሉበት በአንድ ላይ እቺ ልጅም ዘመድ አለኝ ወገን አለኝ ብላ እነዚህ ልጆች እንድታሳድግ እንድናደርግ በዚህ አጋጣሚ ጥሬን አስተላቅረዋለሁ። ሁሉንም ሰው የሰው ሆኖ የተፈጠረውን ሰው ስሜት ሁሉ የሚኮረኩር የሚያሳዝንና የሚያስለቅስ ሶስት ልጆቿ አንስታ ነው የሞተችው። እንግዲህ በጨቅላነት እድሜያቸው እሷ ተሯሩጣ ለዚያውም በድህነት አቅም ለራሷ ሳጠግብ ልጆቿን እያበላች የምትኖረ የነበረች 12 ሰው ሲያሳፍሩ ከነሱ ጀርባ ስንት ሰዎች እንዳሉ የማያስቡ ግድ የለሽ የሆኑ አሽከርካሪዎች ናቸው እንደዚህ አይነት አደጋን የሚፈጥሩ። አሁንም አሉ። በነገራችን ላይ መንገድ ላይ የምናያቸው ምን አይነት ባህሪ ነው ተላብሰው የሚሄዱት? ምን አይነት ግድ የለሽነት ነው ሊያሰኝ የሚችል ባህሪ የሌላቸው ማሽከርከር አይደለም መኪና ላይ መሳፈር የማይገባቸው አሽከርካሪዎች ናቸው። እንደዚህ አይነት ከዓላማ ሰውን አደናቅፎ ልጆችን ያላሳዳጊ ሜዳ ላይ የሚያስቀሩ ማለት ነው። እንግዲህ የነኝን ልጆች እጣ ፋንታ ምን እንደሆነ አናቅም። እኛ ማን ይደርስላቸዋል አናቅም። አባት የላቸው፣ አንድ እናታቸው ነበረች። ተሯሩጣ እንግዲህ የቀን ስራም ተራውም ነገር ስራ እየሰራች የምታስተዳድር የነበረች እሷ ሞተች። አሁን እነሱ ሜዳ ላይ ቀሩ፣ ገና ህጻናቶች ናቸው። ስለዚህ እንደዚህ አይነት ሰዎችን የሚያስቀር ነው እና እኔ አሁንም ልብ ያለው ልብ ይበል። እውነት ለመናገር በእንደነዚህ አይነት ሰዎች የማያዳግም እርምጃ መውሰድ እርምጃውን እኛን ደግሞ ለህዝብ የህዝብ ግንኙነቱ ለህዝብ የማቅረብ ሌሎቹ ሰዎች ደግሞ ከዚህ እንዲማሩ የማድረግ ስራዎችን ነው የምንሰራው። ካሰብንበት ቦታ እኛ እግረኞች በጉዟችን የኃላፊነት ድርሻ አለብን። ባልተገባ ክልክል መንገድ አደጋ ለዋንራመን ትክስ ሕይወት እንዳልቀጥል አካል እንዳይ